وتيت لكاكا جات من كمالن جاي طيب رزارجو يوم يوم فاميلي زارين بابا ده فيديو تملسن متنال عارف عارف يونو سوونو فايرال يوتو تيك توك لاي اداديس فيديوهچن ይዘንላችሁ ከች ብለናል ማለት ነው ማይ ጉድ ለዚህ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ሼር ያደረጋችሁ ለወዳጅ ዘመዶቻችሁ ያጋራችሁ የዩቲዩብ ቻናሌ ቤተሰብ መሆን ትችላላችሁ ፋሚሊ ማቆም ዩቲዩብ ምናምን ያለኝ ነው እናንተ ብርታት ያስፈልገኛል ስለምታበረታቱኝ አብራችሁኝ ስለሆናችሁ በጣም አመሰግናለሁ እባካችሁ ቪዲዮን እያያችሁ ሰብስክራይብ አድርጉኝ እባካችሁ ምንድነው ደግፍ አርጉኝ እኔ ቆሰቁሳለሁ ባልኩትና እናንተን በገባችሁት ቃል መሰረት ቃላችንን አሁን ምናምን የራስሽ ነው ጻግሩ ምን ታረጋለሽ መስርሽ አንቺ ጻግሩ አይቻለሽ እናቴ በልጅነቴ እኔ ብልቴን በደም በየሳበች ሊና ያደገው እስቲ ሳብሳብ አርግ ምን ማለም አተ ምድምት ነው አይኔ ጻግሩሽ እንዳትግ ነው ወጋ ወጋ አይደል እንደ ያስረዘም part 2 ወድቆ ነው ባ እየተናገርከ አንተ ኦሆ ኦሆ ናንቱ ግን አጨጣ ከጋቲ ይሻካሻከ እንደ እለንዱ ራስ ሳታቋጣ ጨው ዝለ ይዋል ኦሆ ዘርጋ ዘርጋ እት ዘርጋ አግሬ ነው ትሬ ዘርጋ በቅ እንጁን እንደ ዘርጋው አው ከጸሉት አስባይቷል እጄን እንደ ዘርጋው መልስ እግሬ ዘርጋ አው ጆዚ ተፈልግ ነው እንደ ዘለ ተዳ ቆርግ ታታና ብላሽ ነው እግሬን ዘርጋ ነው ና እግሬ ነው አታስብኩ ጋር ዘርጋ ነው አለ ኮሊምስ ነው ነው ሶስተኛ በር ላይ ተንጠልጥላችሁ በር ላይ እንትኑ ላይ በሩ መስጊያው አለ መስጊያው ላይ ተንጠልጥለ ቁጭ ድግ አሰርሰራል መያጆ ላይ ግን ታረጋለ ከላይ እንደዚህ ያው እንዴ መሰለ ይሄው በሩ አይደል መያጃና መያጃ እዚህ ጋር አለ እጅ አይታይ ስለ መበላክ ነው እሺ ፈጭ ወጭ ሞራል እሺ ጫት ምን ቀማለን? ስጋራው ምን እንደሆነ እንመጣለን። የስትክን ሚዘን ጥርሳችን سنሰቀስቅ ነው ምን ሆነ? ያስተር ዘፈን ምን እንደሆነ እየሰማን ነው ባይነት ባይነቱ። አዲያ ምኑ ላይ ነው ፋራ የሚሉን? አሁንስ ጨነቀን እኮ። አራ እና ምን አሰባችሁ ትምርጡ እኮ አለቀው። ጨረሰ ጉዳ ረገምራ ነው። እኔ አፋር ላይ እጄ የሆነ ብርድ ልብስ ነገር መሸጥ ነው ፈልግ። አረ ምገርም ስራ ነው አንተ? እኔም በቃ ጋምቤላ ላይ ጌታ ቶቤል ልከፍት ነው። እዛው በጎን ጫጓ። አረ ቢዝነስ አረ እኔ ምርጥያ ሰው ነው። ምገርም ነው። እኔማ ሳራ በረሃ ላይ እጄ ስንዴ ልዘራ ነው። ዋው ምርጥያ ሰው ነው። አረ ቆይ ሆሎቄ ነገር እኔ ምርጣ ሰው አወጣል። ሳውዲ አረቢያ እጄ ለምን የክርስቲያን ስጋ ነገር አጀብ። እኔ ማናጀር ታረገኛለ? እኔን ገንዘብ ያጂ በቃ ምን ሰው እንትላለ እኔ ጀማይካ እጄ ጸጉር ቤት ልከፍት ዋው ማለ በቀጥታ ነው ተፈላጭ ነው ነይ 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 ብራዘር ወይ ቲክቶክ ላይ ፎሎ ካረክሽን አንድ ሙሉ ላፕቶፕ ያው እቺ መታያትን ይሸልምሻል ጂሰስ አዎ አሪፍ አሪፍ እንዴ ቆይ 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 ብራዘር ቆይ ብራዘር ቆይ እንጂ ቆይ እንጂ ቆይ እንጂ በቃ ለቪዲዮ ነው ለቪዲዮ ነው በቃ ለቪዲዮ ነው ቀልዳለህ እና መልአከ ለዚህ ነው ዳቦ በሙዝ የምወደው አይ ለሙዝ በዳቦ እኔ ግን ምንሽ አንተ የምትለኝ ተማሪ ነሽ ወይስ ሰራተኛ? ኦ ማይ ጋድ በጣም የምወደውን ጥያቄ ነው የጠየቀኝ። አሁን ለጊዜው የቤት ሰራተኛ ነኝ፣ ግን በቅርቡ እስቲ ቁሻሻ ልብስ ነው ቶሎ በል ጸጉሬ ነው እንዴ?
ማታ ደብሮኝ እኮ ዝም ብዬ ተሰርቼው ነው ቁጥርጥር ቁጥርጥር ወይኔ ወንድ ልጅ ወይኔ ወንድ ልጅ ሴቶችንብኝ ወይኔ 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 ማለት እንዴ ነው እናትዬ እስካሁን አላጠወለወለሽም ወይስ ፖስቲፊል ይወሰሽበት ደሞ እኮ ቁጥርጥር አያምረብሽም ግንባራ ማረገሽ ካክስ ብትሰሪው ነበር እኮ ምሻር ምን ነው ቬሎ ለከራይሽ አይ የሰሩም ምን አመጣው ካልተመቸሽ ችግር የለውም አምስት ይቃን አሁን ፈተዋለሁ ምንድነው እንኪ ያጁ ምንድነው ደሞዴስና ለአንድ ነገር መግዣው እንሻል ብዬ ነው ማየ ደሞ አታበዛሽው እንዴ ቴን በቃ አልፈልግም ቴን እንዴ በቃ ፈተዋለሁ ቴን ምንድነው ምሰልቢ እየሰደርኩሽ መስሎሻል አንቺ በዚህ ሁኔታ ባንድ ወር ውስጥ ፔሪድ ማየትሽ ስለማይቀር ነው ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ምን ነው ምንሽ ያው ጉድን ተመልከተልኝ ያው ጉድ ዳም የማነች ኮረዳ የገዛ ልጅ ነው ምን የኔ ጉድ ነክ አተምነክቶክ ነው ያማ እንዴ ወይ ቀስፈል ጎረቤት እንዳይሰማ ቀስ አረ ጎረቤት ሳይሆን ሀገር ነው መስማት ያለበት አረ ነው ይውልኝ ጉድ አረ ጉድ ጉድ ነው ጉድ ነው ጉድ ነው ጉድ ነው አረ ጉድ ይውልኝ ነው በእናታችሁ ጉድ ይውልኝ የመጨረሻው ዘመን ላይ ደርሰናል እንደዛ አይነት ጉድም አለ ዘንድሮ ነው ይውልኝ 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 አረ ነው ጉዲው ምንድነው ምን ያዘው እንዴ ምንድነው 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 እየተፈጠረ አረ ቡቢ ትራንስ ጀንደሮ ነው ነው ሰጠነኛው ሺ ላይ ደርሰው ነው መጠርጠር ነበረብን ይሄ ልጅ እኮ ሴታ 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 ልጆቻችን ነበር አየ ዘንድሮ ልጅ ቱ ቱ ወንድነት ሴታ ምንድነው አይዞሽ ምንም ማለት አይደለም ይልናል አይዞሽ ይሻላል ምንም ማለት አይደለም አይዞሽ አይዞሽ በቃ ችግር የለውም ጾታ ህናሳይ አክሽን እሺ አነስተ ለመሆን ምን አነሳሳክ ዋው ስታምሩ እናመሰግናለን ፍቅረኛሞች ናችሁ እንዴ አረ አይደለን ጓደኛዬ ደፋር የዘናዛ ጅብር ስልክ ያስገዛችኝ በኋላ ጓደኛዬ ነው ትላለች እንዴ ይባ እንደምን ዋላችሁ ተማሪዎች አለን አለን ቲቸር የፒስ ነው አንተ ኮረኩንጭ ብቻህን ነህ እንዴ ሌሎችስ አዎ ቲቸር የሁሉም አልመጡም በቀለ መንገድ ጠፍቶበት ነው የቀረው ቃንቄ ደግሞ እሱን ፍለጋ ነው ሄደው ተምትም ደግሞ ቃንቄ ካልመጣል መጣም ብሎ ቀረ ደመላሽ ደግሞ ደሜፍሰ ዝምበል ቆይን ያልገባኝ አስፈቃሽ ኮሚቴ አርገው መርጠው ነው አንተ ለሁሉም ተስፈቅደ የመጣው አረ እኔ ቲቸር እየው ቀጠምቶ ይኔ የመጣው ታስተምረኝ ጥማት ይጥማክ ሙርቲዝ አለ እንዴ ብቻ እንዳስተምረ ትፈልጋለህ እና አገረበላ አይ መለከተኝም ያለ በለዚያ ለርሰ መመሩ ነው የምከስ ነው ጥሩ ጥያቄ ጠይቃለሁ ከመለስክ ነው ማስተምር ያዝ የመጀመሪያ ጥያቄ አንድ ሰውዬ ከሳሉን ወደ መኝታ ቤት በ20 ሜትር ፐር ሰከንድ ኪሎ ግራም ኒውቶን ስኩዌር ይሄደ አ ያተበል አሁን እዚህ ጋር ጥያቄው ምንድነው ከሜክሲኮ ፒያሳ 10 ኪሎ ሜትር ነው በቃ እንዴት ቲቸር ምን አገናኘው ነው ያላውቀው አታነብማ ከየት ታመጣው ሌላ ሁለተኛ ጥያቄ ያዝ አንድ 60 ኪሎ ግራም የሚመዝን ሰው ያለ እንበል እሺ የዚህን ሰውዬ ፖለቲካው ያቀም ንገሪ እንዴ ምን አይነት ጥያቄ ነው አንተ ፊዚክስ አስተማሪ አይደለህ እንዴ ምንም አይመለከተኝ እኔ በትርፍ ሰዓት የሲቪክስ አስተምራለሁ ልብ አድርገህ የመጨረሻ ጥያቄ ነው የምጠይቀው አንድ ታክሲ በ40 ሜትር ፐር ሰከንድ እየሄደ ነው ያዝ እንግዲህ የረዳቱስ ማን ነው ታርጋ ቁጥሩ ስንት ነው ጋቢና ስንት ሰው ተቀምጦ እንዴት ሸር ምንድነው እኔ ጥንቆላ ነው እንዴት ማርኩት የተመጣ ጥያቄ የምጠይቀኝ አለከ በቃ አንተን ማስተማር ማለት ድንጋይ ላይ ውሃ ማፍሰስ ነው ስለዚህ በቃ አረ ቲቸር ቢያንስ ለመጣሁበት የሆነ ነገር ኦኬ ለመጣበት በቃ ለመጣበት 10 ማርክ ይስ ቀንሽ ባሉ አሽቋላጭ ሰላም እንደነህ ሰላም ነው አለን አንድ ቆንጆ ሳክስ ከሰከስከኝ 100 ሺህ ብር ሸልማለሁ 100 ሺህ ብር አዎ 100 ሺህ ብር ሸልማለሁ ከየት አምጥተህ ነው ሸልመኝ እሸልማለሁ አንተ ብቻ ቆንጆ ሳክስ ሰክሰኝ ከየት አምጥተህ ነው ሸልመኝ ታሳየ አዎ
እሺ ሁለቱ ለመቶ ብር አርገው ሁለቱ ለመቶ ብር አርገው እስኪ ጥርዝ አርገው ጥርዝ ይሁን ጥርዝ አርገው ከሮይ ከነም ይለኛና አየውና ታዘብኩ አንደን ሰዎች ይመገባሉ ይመገባሉ ስላችሁ ይበሉታል ነው ማለት በቃ ምግብ በዚህ ልክ እንደሚበላ አላቅም ያስገቡታል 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 ተደነግጣለ ግን ለውጥላችሁም everyday all day በቃ በትበሉ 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 የማትወፍሩ የማትንቀሳቀሱ ወይ ፍንክች የማትሉ ሰዎች እስቲ ታግ በማድረግ ኤክስፖዝ እናደርጋችኋለን what is the problem habibi what is happening ይመገቡታል ነው ማለት በቃ ጠዋት ጥሬ ስጋ ነው ከሰዓት ክትፎ ነው ፒዛ ነው አይብ ነው እርጎ ነው በላላይ ትኩስ ስድስት ሳምቡሳ አቮካዶ ሙዝ ባናት ባናቱ ፓፓዬ ዲዘርት ትላልች ታስገባዋለሽ ነው በቃ ትተቀለባዋለሽ ግን ቀጥ አለ ደሞ አንደን ጀለስ በቃ ይመገባዋል ነው በቃ እንጀራ በቃ እንደ ቦትል ያወርዳል በቃ ወጥ ከነድስቱ ነው በቃ በአንድ ድስ ሰባት አይነት ወጥ ይመገባል በቃ ይበላል ይበላል ያስገባዋል ኡ ትረገጣለ በቃ ስታዩ እንደዚህ ነው በቃ ምንም ለውጥ የለው ምንም ምንም ውስጥ ምንድነው ግብራ ኃይላ ለሚያፈርስ ምንድነው what is the problem ወዴት ነው የሚሄደው የምትበሉት ምግብ ወዴት ነው የሚሄደው እንደዚህ እና ምንድነው እንደዚህ በሚያስገርም ሁኔታ እየበላችሁ እየተቀለባችሁ ለውጥ የላችሁ እስቲ ነው እስቲ ጀባበሉን እና what is the problem ምንድነው ችግራችሁ ያ ደግሞ ጆን ዳንኤል ይሄደን ይያለ ሊያስቆመን ሲሞክር ቪዲዮውን አጥፉልን ይያለ እየተጨቃጨቀ ነው አይደል ያው አሁን ለተኛው ጋር ነው ያዩት እየቀረጽን ነው እቺ ጃኒ ነች እንደበቀው አሁን መንገር ልጅ ድንጋይ ሁሉ አዝቶ ነበር ካለው አሁን መንገር ልጅ ድንጋይ ሁሉ አዝቶ ነበር ካለው ሰላም እንዴት ናችሁ እንግዲህ ዛሬ አንዳንድ ነገሮች እናሳያችሁ ነው ማንና ማናችሁ ጆን ዳንኤልና ኤርሜቺ ኤርሜቺ እና እቺ ማን ጄኒ ነች ጄኒ የምትባለው መጃለች ብላኪ እና ተሰብስበው እንግዲህ ደሃ ሲረዱ ለሳይ እኛ ደግሞ ቢሃይንድ ዘ ሲን ወይም ከካሜራ ጀርባ ያለውን እስቲ እንዳጋጣሚ እዚህ ጋር መታተን ሴትዮ በመኪና ነው አይደል ይዟት የመጣው እዚህ መኪና በዚህ መኪና ነው ይዟት የመጣውና እሷንም ያ ልዋጭ የሚሰራ ማለት እዛ ጋር ጆን ዳንኤል ያመጣችሁ እሺ አንድ ጥያቄ ጠይቅሻለሁ ከመለሽው 5000 ብር ሰጥሻለሁ ካልመለሽ ደግሞ 10000 ብር ሰጥሻለሁ እሺ አንድ ሲደመር አንድ ስንት ነው አንድ ምንድነው እሺ 10000 ብር ተሻላሚ ሆነሻል አንድ ደምሪ እንደገና አልገባም አልገባም ተብሎ ተመልሶ ነው ሲቀረጽ መጣ ተዚጋ ወደ 2003 ላይ ሞከረው እንግዲህ ማኪና ወርደው ሂጅ ዛጋ ቁጭ ወይ ገምበሰር ብለው አስቀምጣውት ነው ያረዳት እነሱ ፖስት ተለሰ ፖስት ተለና እንግዲህ ሊደገም ነው አንሚያው አሁንም ይላል አጠገባ ሁለተኛ ዙር ነጭ ወለጭ ነው መልአክን ይልለው ቆይ ቆይ ይላል እዚህ ቆይ ቆይ ከዛ ተመለሰ አንድ እስኪ ማበጠረ ብር የታሸገ ብር ነው እንግዲህ ዘው የሚመጣው እዚህ ጋር ይሰጣታል እሺክ ነገር ይዘው ይመጣና ጣም የሚያሳፍረው ረጅም ሰዓት ነው ሲቀርጾ የነበረው እንግዲህ ቺነና ልጅ ይዛለች ከየት ይዟት እንደመጣውና አቅም እና ኤርሜችዲ እንደመላክ ልጅ በልጅ ለብሶ እንግዲህ እኔ አይርዱ አይደለም ገብቷል ግን ለምንድን ነው ደሃ ያው እንግዲህ እንደዚህ ዞም ስናረገው ታውታላችሁ ብሩን ይሰጣታል ይቀበላታል ለሪካርድ ያረጋት ሰነጋግራ አይሰጣትና ለቻ አከፈጁ ለለል ተላልት እዚህ ጋር ምገርሞ በዚህ መሃል ያልቀረጽናቸውም ነገሮች አሉና በመሃል እንደምንቀርጻቸው አውቀው ከኛ ጋር ግብ ግብ ሁሉ ፈጥረው ነበር ምንድነው ሲሉ ነበር መዳጥፉልን እንጂ ምንድነው ይሄ ምናምን እንደዛ አይቻለም ምናምን እና ግን ቪዲዮ እንድናጠፋላቸው በጭቅጭቅም በልመናም አይሆንማ እንደዚህ ህዝብ ያጭበረብሩ በእነዚህ ሰዎች ስም የሚመጣው ብር ገንዘብ ይዘገነናል አምስት ሺህ ይሰጣታል 100 ሺህ እነሱ ነው ለዋጭ ለዋጭ በጣም ወጣም ይገርም ሁሉ ያምና ይሸጣው ያው ጆን ዳንኤል ደሞ ከሱ ጋር ሰራ እቃው እኮ ከመኪናው ነው የወረደው ማለት አልገባን መጀመሪያ መኪናው ሲመጣ አልገባን እሷ ከመኪናው ስትወርድም አልገባን የሸኝዋት ነው መሰለ ነው መጀመሪያ ላይ ቆይ ለሸኝዋት መጣው ከዛ ሲወርዱ እነሱ መሆናቸውን ስናቅ ነው መከራ ጀመረው ማሷ ሜዳ ጥግ መቀመጣ ግራ ነው የሚገባ ከእንደዚህ አይነት መኪና ወርዳ ጥግ ላይ ለመና
ለልመና የሚያስማሩ ሰዎች ነው የሚመስሏችሁ በዚህ አይነት መኪና መጥ እነሱ አው መጀመሪያ እነሱ መሆናቸው ስላላወቅን ይሄ ለልመና ያስማሩ ሁሉ ሊመስላችሁ ይችላል ከዛ ግን እና ጆን ዳንኤል ኤርሚ ኤችዲ እና መሆናቸው ስናቅ ነው መቅረጽ የጀመርነው ይዛ ነው በቃ ኦኬ እንዴ ነው ማለት ነው የሚደረገው መትራዱትን ለይታችሁ ወቁ ለገንዘብ የምትልኩለትን ሰው ለይታችሁ ወቁ ጫቱ ለምን አስከራ? እሄ ምንድነው ጫት? ዛሬ ስራ የለኝም እቺን ከጨቀጨ ላረግ። ሚቀጥለው አመትም እኮ ስራ እንደሌላችሁ ተነግሯል። ምን ታስበል? በቃ እቺን ነው ሎግ ገፍተው ልጨርተን ነው። በር መተናል በቲም ነምበር ሆያ ሆዬ ሆ በዚህ ሚያች ሆ የምንጨፍረው ሆ አትፍረዱብን ሆ ስራ ጠፍቶ ነው ሆ አንድ ለአምስት ተደራጅተን ነው። የመደራጀት ፍቃድ አላችሁ? ቆታታም ያዝንካ ምድረ ቆሮቆንዳ ራስ ቆሮቆንዳ ቆሮቆንዳ ዝቤ ቦምብ ይፈንዳ ራን ከሽኝ እንዴ ስጎዳ ወኔ በፍቅርሽ ባለዳ ድራልካ ባናፍ ቆጥሬ አንዴ ብቅ በይ ወጥ አትፍሪ ወጌ አንዴ አትፍሪ